ሰላም ጤና ይስጥልኝ። እንዴት ቆያችሁኝ? ሰላም ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። በዚህኛው ቪዲዮ በጣም ቆየሁኝ፣ ትንሽ ስራዎች ስለበዙብኝ ነው። ባለፈው ይህንን የዳንቴል ስራ እየሰራ ነበረ፣ በቀይ ነበረ፣ በሌላ በነጭ እንደገና ጀምሬው ነው። ክፍል 3ን እና የመጨረሻውን ክፍል አሰራር አብረን እንሰራለን። እዚኛው ላይ እንደዚህ ነበረ ያቆም ነው። ዛሬ ተጨማሪውን ይህንን እንዴት እንደምንሰራ አሳያችኋለሁኝ። እንደምትወዱት ተስፋ አደርጋለሁኝ። መልካም ቆይታ። እሺ፣ ይህንን እንደዚህ አምስት ሰንሰል ከአንድ ድርብ ክሮሼት ጋር እንደዚህ ሰርተን ዙሩን ጨርሰን ማዕዘኑን ከሰራን በኋላ በድጋሚ እንገናኛለን ተባብለን ነበረ። ማዕዘኑን ከሰራን በኋላ ልክ እዚህ ከታች እንደሰራ ነው አንድ ሰንሰል አንድ ድርብ ክሮሼ ከዛ እዚህ አምስት ሰንሰል ያለበት ላይ 12 ድርብ ክሮሼ 1 2 3 4 5 6 7 8 9 10 11 12 እዚህኛው ጋር እንዳለው ማለት ነው። ከዛ የመጨረሻ አንዷን እዚህኛው ላይ ድርብ ክሮሼ እንሰራለን። አጠቃላይ 14 ድርብ ክሮሼ ይሆንልናል ማለት ነው፣ እዚህ መሀሉ ላይ ያለው። ከዛ አንድ ድርብ ክሮሼ ማዕዘን እዚህ ጋር እንሰራለን። ሁለት ድርብ ክሮሼ ከሁለት ሰንሰል ጋር ተመሳሳይ ቦታ ላይ ሁለት ድርብ ክሮሼ ከዛ አንድ ሰንሰል እዚህኛው ጋር እንደሰራ ነው። እዚህ ያለው ሰንሰል ቦታ ላይ ተመሳሳይ እንሰራለን። እስከ ማዕዘኑ ድረስ ስሩና እዚህኛው ጋር 12 ድርብ ክሮሼ የመጨረሻው ጋር አንድ ድርብ ክሮሼ አንድ ሰንሰል ማዕዘኑን ሰርተን በድጋሚ ያገኛቸዋለሁ። እንደዚህ ይመጣል። እንደምታዩት ማዕዘኑ 14 ድርብ ክሮሼቱ አጠቃላይ ማለት ነው። ከዛ እዚህ ጋር ማዕዘኑን ከሰራን በኋላ 8 ሰንሰል ነበር የሰራ ነው። አሁን 7 ሰንሰል 1 ሁለት ሶስት አራት አምስት ስድስት ሰባት እዚህ ጋር ነጠላ ክሮሽታችንን እንሰራለን። እየቀነሰ ነው የሚሄደው ከታች እንደዚህ እንደመጣ ነው ማለት ነው። ሰባት ሰንሰል ልክ እዚህኛው ጋር እንደሰራ ነው። አሁንም ሰባት ሰንሰል 1 2 3 4 5 6 7 ማዕዘን እንሰራለን። ያው ማዕዘን የምላቸው ተመሳሳይ ከማዕዘኑ ጋር እንደሆነ ስለሆነ ነው ይሄ እንደዚህ የሚሄደው ማለት ነው። ሁለት ድርብ ክሮሼ ሁለት ሰንሰል ሁለት ድርብ ክሮሼ ከዛ አንድ ሰንሰል ተመሳሳይ እዚህኛው ጋር እንደሰራ ነው። እዚህ ጋር አምስት ሰንሰል ባሉት 12 12 ድርብ ክሮሼ የመጀመሪያውን የመጨረሻው ላይ አንድ ድርብ ክሮሼ ስናደርግ 14 14 ይመጣል። ዙሪያውን
እንደዛ ሰርታችሁ በዚህ ጋር ስንደርስ በድጋሚ እንገናኛለን። እሺ፣ ዙሩን ስንጨርስ ሰባት ሰንሰል በጥልፍ የመጀመሪያው ሶስቱ ሰንሰል ጋር አገናኝተን ከዛ ሶስት ሰንሰል አንድ ሁለተኛውን ጥልፍ ሲጋ ሶስት ሰንሰል ሁለት አንድ ድርብ ክሮሼ ሁለት ሰንሰል ሁለት ድርብ ክሮሼ ተመሳሳይ ቦታ ላይ ማዕዘኑን ከሰራን በኋላ እዚህ ጋር ከታች እንደሰራ ነው። አንድ ሰንሰል አንድ ሁለት ኪሮሻችን ላይ እናዞርና አንድ ሰንሰል በየአንዳንዱ ላይ እንሰራለን። አንድ ሰንሰል ካያችሁት ተመሳሳይ ነው የምንደግመው። ይህንን ረጅሙን በስኛው ላሳያችሁ በጨረስኩት። ይሄ አሁን መጀመሪያ ላይ እየሰራ ነው ነው አሁን እየሰራ ነው ያለ ነው። ይሄኛው ረጅሙን ነው። አንድ ሰንሰል እዚህ ጋር አድርገን የጀመርነው ረጅሙን አንድ ሰንሰል 14 ጊዜ ይመጣል። ከዛ አንድ ሰንሰል ማዕዘኑን ተመሳሳይ እንሰራና እዚህ ጋር ስንደርስ አሳያችኋለሁ ስንት ሰንሰል እንደምንጨምር። እሺ፣ እንደዚህ ነው የሚመጣው። ረጅሙን እንደዚህ አድርጌ ላሳያችሁ። ረጅሙ 14 ጊዜ እንደዚህ ይመጣል። አንድ ሰንሰል ማዕዘኑን እንሰራለን። ከዛ አንድ ሰንሰል ድጋሚ ይሄንን ረጅሙን ከየአንዳንድ ሰንሰል ጋር ከሰራን በኋላ አንድ ሰንሰል ማዕዘኑን እዚህ ጋር ከሰራን በኋላ አንድ ድርብ ክሮሼ ትቀራኛለች። እዚህ ጋር የምናደርገው ሰባት ነበር። ከታች ስድስት ሰንሰል አንድ ሁለት ሶስት ስድስት፣ ከዛ ይህንን እየቀነስን እንሄዳለን። ይታያል አይደለ? ክሬ በጣም ቀጭን ነው። ከዛ ስድስት ሰንሰል አንድ ሁለት ሶስት ስድስት ተመሳሳይ ሁለት ድርብ ክሮሼ ሁለት ሰንሰል ሁለት ድርብ ክሮሼ ከዛ አንድ ሰንሰል ረጅሙን ልክ እዚህኛው ጋር እንደሰራ ነው። ሁለት ሁለት ነው እዚህ ጋር የሚመጣው። እነዚህኛው ጋር ዙሩን ተመሳሳይ እንሰራለን። በዚህ ጋር ልድገምላችሁ፣ ስድስት ስድስት ሰንሰለው የምናደርገው። እሺ፣ ዙሩን ስንጨርስ እንደዚህ ይመጣልናል። ከዛ ማዕዘን ከሰራን በኋላ ልክ እዚህኛው ጋር እንደሰራ ነው ከታች ሁለት ሰንሰል አንድ ሁለት እዚህ የመጀመሪያው ላይ ሳይሆን እዚህ መሀለኛው ላይ ነጠላ ክሮሼ አንድ ሰንሰል ነጠላ ክሮሼ አንድ ሰንሰል ነጠላ ክሮሼ እያደረግን ሁለት ሰንሰል ማዕዘኑን ማዕዘኑን እንሰራለን። ሁለት ድርብ ክሮሼ ከሁለት ሰንሰል ጋር ሁለት ድርብ ክሮሼ ተመሳሳይ ቦታ ላይ። ከዛ ይሄኛውንም ተመሳሳይ አንድ ሰንሰል አንድ ነጠላ ክሮሼ በእያንዳንዱ ላይ እዚህኛው ድረስ እንሰራና ማዕዘኑን ከሰራን በኋላ ሰንሰሉ ላይ በድጋሚ እንገናኛለን። እዚህ ጋር ማዕዘኑን ከሰራን በኋላ ከታች የሰራነው ስድስት ሰንሰል ነበር። ይሄኛው አሁን የምናደርገው አምስት ሰንሰል ነው። አንድ ሁለት ሶስት አራት አምስት ነጠላ ክሮሼታችንን እዚህ ጋር እንሰራለን። ሶስት ነጠላ ክሮሼት ነው የሚመጣው። ከዛ አምስት ሰንሰል አንድ ሁለት ሶስት አራት አምስት
እንሰራለን። ሁለት ሰንሰል ተመሳሳይ ቦታ ላይ ሁለት ድርብ ክሮሼ፣ ሁለት ሰንሰል ነጠላ ክሮሼ። የመጀመሪያው መሀለኛው ቦታ ላይ ከአንድ ሰንሰል ጋር ልክ እነዚህን እንደሰራ ነው እንሰራለን። በእያንዳንዱ ላይ አንድ ነጠላ ክሮሼ ከአንድ ሰንሰል ጋር ማዕዘኑን ሁለት ሰንሰል አድርገን ማዕዘናችንን ከሰራን በኋላ ድጋሚ ሁለት ሰንሰል፣ በእያንዳንዱ ላይ አንድ ነጠላ ክሮሼ ከአንድ ሰንሰል ጋር እዚህ ጋር ስንደርስ ሁለት ሰንሰል ከዛ ማዕዘኑን እንሰራና አምስት ሰንሰል፣ ሶስት ነጠላ ክሮሼ፣ አምስት ሰንሰል፣ ማዕዘኑን ተመሳሳይ እነዚህ ዙሪያው ላይ ባሉት ላይ እንሰራና እዚህ ጋር ማዕዘኑን ከሰራን በኋላ በድጋሚ እንገናኛለን። እሺ፣ ይህንን ዙር ስንጨርስ ልክ እንደዚህ ነው የሚመጣልን። እዚህ ጋር ልክ ከታች እንደሰራ ነው ማለት ነው። እዚህ ጋር ሁለት ሰንሰል ከዛ ሶስት አራት አምስት እያደረግን ነበረ የቀጠለው። እዚህም ልክ ተመሳሳይ እንደዛ እያደረግን ነው የምንሰራው። እዚህ ጋር አንድ ነበር የሰራ ነው፣ ይህኛው ሁለት ሰንሰል ነው። አሁን ሶስት ሰንሰል አንድ ሁለት ሶስት፣ ከዛ ነጠላ ክሮሼት በየአንዳንዱ ላይ ከአንድ ሰንሰል ጋር እንሰራለን። አንድ ሰንሰል፣ አንድ ነጠላ ክሮሼ፣ አንድ ሰንሰል። ይህንን እያጠበብን ማለት ነው የምንሄደው። እዚህ ጋር ስንደርስ ሶስት ሰንሰል ማዕዘኑን እንሰራለን። ከሁለት ድርብ ክሮሼ ሁለት ሰንሰል ሁለት ድርብ ክሮሼ ተመሳሳይ ይሄኛውንም እንሰራለን። ልክ እዚኛው ጋር ሰንሰሉ ጋር ስንደርስ እዚህ ጋር እየቀነስን አንዳንድ እየቀነስን ነው የመጣ ነው። አምስት ሰርተን ነበረ ሰንሰሉን፣ ይሄኛውን እያጠበብ ነው። ከዛ አሁን የምናደርገው አራት ሰንሰለው የምንሰራው። አራት ከሰራን በኋላ ዙሪያውን ተመሳሳይ ድጋሚ አራት። እዚህ ጋር ነጠላ ክሮሼታችን ሁለት ይመጣል። ከአራት አራት ሰንሰል ጋር ማዕዘኑን እንደዚህ እንሰራለን። ከዛ ተጨማሪ ዙሩን ሁለተኛ ዙር ሁለተኛ ዙር ከዚህ ቀጥሎ ያለውን ሁለተኛ ዙር ስንሰራ እዚህ ጋር ሰንሰሉ ሶስት የነበረው አራት ይሆናል። እዚህ ጋር ያለው ደግሞ ሶስት አድርገን አንድ ነው የምትመጣለን። ከላይ አንድ ነጠላ ክሮሼት ማለት ነው። ሁለት ይመጣል። ከዛ የመጨረሻውን ስንሰራ አንድ ይመጣል። እዚህ ጋር ያሳያችሁ ሁለት ከዛ የመጨረሻዋ አንድ ነው የምትመጣው። ከሶስት ሰንሰል ጋር አንድ ድር ነጠላ ክሮሼ ሶስት ሰንሰል ይሄኛውን እንሰራለን። ይሄኛውን እዚህ አንዷ ድረስ ያለውን ሁለት ዙር ተጨማሪ ሰርተን ከዛ ይሄኛውን እንዴት እንደምንጀምርና እንደምንቀጥል አሳያችኋለሁኝ። እሺ፣ ሁለቱን ዙር ስንጨርስ ልክ እንደዚህ ነው የሚመጣልን። ሁለት ነጠላ ክሮሼቱ ጋር ነበረ ያቆም ነው። ሁለት እዚህ ጋር ከአራት ሰንሰል ጋር የመጨረሻዋ አንድ ነጠላ ክሮሼ ከሶስት ሰንሰል ጋር አድርገን ይሄ ማዕዘኑን የምናገናኘው በአራት ነበር የሰራ ነው። እንደምታዩት እንደዚህ ነው የሚመጣው። ከዛ እዚህ ጋር የዚህኛውን እንደዚህ የሚሄደውን ማዕዘን ከሰራን በኋላ አራት ነበረ እዚህ ጋር ሰንሰላችን፣ አሁን አምስት ሰንሰል አድርገን እንሰራለን። አንድ ሁለት ሶስት አራት አምስት። ከዛ እዚህ ጋር አንድ ነጠላ ክሮሼ ከአንድ ሰንሰል ጋር ነበር የምናደርገው። አሁን ነጠላ ክሮሼት ብቻ ነው የምንሰራው። ልክ እዚህ ጋር እንደከፈል ነው አሁንም ማዕዘኑ ላይ የምንከፍልበት ሰዓት ጊዜው ስላለ ማለት ነው። እዚህ ጋር እንደዚህ በሁለት ድርብ ክሮሼ ሁለት ሰንሰል እያደረግን ይሄኛውን ሁለቱ እንዲመጡ ያደረግንበትን አሁን እዚህኛው ጋር እንሰራለን። ስለዚህ እዚህ ጋር ሰንሰል አናደርግም፣ ነጠላ ክሮሼት ብቻ ነው የምናደርገው።
ነጠላ ክሮሼ በእያንዳንዱ አንዳንድ ሰንሰል ባለበት መሀለኛው ቦታ ላይ ማለት ነው። እንደዚህ የመጨረሻውን ነጠላ ክሮሼታችንን ከሰራን በኋላ አምስት ሰንሰል 1 2 3 4 5 ልክ እዚህ ጋር እንደከፈል ነው። አሁን ይህ ማዕዘን የመሀለኛው ማዕዘን ጠብቆልን የሚሄደው ጋር እዚህ ሁለት ድርብ ክሮሼት ባለበት መሀል ላይ ሁለት ድርብ ክሮሼ፣ ሁለት ሰንሰል፣ ሁለት ድርብ ክሮሼ፣ ሁለት ሰንሰል፣ ሁለት ድርብ ክሮሼ። ከዛ እዚህ ጋር አራት ሰንሰል የነበረውን 5 1 2 3 4 5 ነጠላ ክሮሼት እንሰራለን። እያንዳንዱ ላይ አራት ከዛ አምስት ሰንሰል 1 2 3 4 5 እዚህኛው ጋር እንደዚህኛው አንከፍልም። ማዕዘኑ እንደምታዩት ከታችም ስንመጣ እዚህ የመሀለኛው አራት ማዕዘን የሚያደርግበት ቦታ ላይ ብቻ ነው የምንጨምረው። በዚህኛው ጋር እንደዚህ የሚመጡት ላይ እንደዚህ አንሰራም። ከዛ ማዕዘናችንን እንሰራለን። ሁለት ሰንሰል፣ ሁለት ድርብ ክሮሼ። ከዛ እዚህ ጋር በነጠላ ክሮሼ እችኛዋን የመጨረሻዋን ጨርሰናል። የምናደርገው ሶስት ሰንሰል 1 2 3 እንሰራና እዚህኛው ጋር ልክ እዚህ እንደዚህ እንደሰራ ነው ደግመን እንሰራለን። ሁለት ድርብ ክሮሼ፣ ሁለት ሰንሰል፣ ሁለት ድርብ ክሮሼ ተመሳሳይ ቦታ ላይ ማለት ነው። ከዛ አምስት ሰንሰል 2 3 4 5 ነጠላ ክሮሼ በእያንዳንዱ እየቀነስን ማለት ነው። እዚህ እንደ ከታች እየቀነስን እንደመጣ ነው ነጠላ ክሮሼ እንሰራለን። እዚህ ጋር ስትደርሱ ይሄ ማዕዘኑ ላይ እንደዚህ እንደ ኤክስ ምልክት ያለበት ላይ ማለት ነው። እዛ ጋር ስትደርሱ ልክ እዚህኛው ጋር እንደሰራ ነው ሁለት ድርብ ክሮሼ፣ ሁለት ሰንሰል። እዚህ መሀል ሁለት ሰንሰል ያለበት መሀል ላይ እንደዚህኛው ሁለት ድርብ ክሮሼ፣ ሁለት ሰንሰል፣ ሁለት ድርብ ክሮሼ። ከዛ አምስት ሰንሰል ነጠላ ክሮሼታችንን እንሰራለን። ከዛ እዚህ ጋር ስትደርሱ ማዕዘኑን ከሰራችሁ በኋላ በሶስት ሰንሰል እዚኛው ጋር አገናኝተን እዚኛው ጋር እንዳገናኘ ነው ተመሳሳይ 1 2 3ቱ ላይ ከዛ ሰርተን የመጨረሻው እዚኛው ጋር ሶስቱን ሰንሰል እዚህ ጋር እንዴት እንደምናገናኘው አብረን እንሰራለን። እሺ ዙሩን ስንጨርስ እንደዚህ በየማዕዘኑ ላይ ሁለት ሁለት ድርብ ክሮሼ ከሁለት ሰንሰል ጋር ተጨማሪ ሰርተናል። እዚህ ጋር የምናገናኘው በሶስት ሰንሰል ነው። እንደምታዩት እንደዚህ ይመጣል። ከዛ እዚህ መጨረሻ ላይ ሶስት ሰንሰል ሰርተን በጥልፍ ነው የምናገናኘው። 1 2 3ኛ ሰንሰላችን ላይ ሄደን በጥልፍ እናገናኛለን። የመሀለኛው ላይም በጥልፍ ሶስተኛውን እዚህ ጋር በጥልፍ እናገናኝና 1 2 3 ማዕዘን እንሰራለን። 1 ድርብ ክሮሼ፣ 2 ሰንሰል፣ 2 ድርብ ክሮሼ።
ያው ሰንሰላችን እዚህኛው ጋር እንደሰራ ነው። አምስት ሰንሰል፣ ከዛ ስድስት፣ ሰባት፣ ስምንት እያለ ነው። ከስምንተኛው በኋላ እየቀነሰ ነው የሚሄደው። ከፍ አድርጌ ላሳያችሁ። እንደዚህ ይመጣል፣ ሙሉን ይታያል አይደል? ከዛ ቀጥሎ ያለው ስራ እየተደጋገመ ነው የሚሄደው። እንደምታዩት እዚህ ጋር አንድ ነበረ፣ አሁን ሁለት ሆኖልናል። ከዛ እዚህ ጋር ስንቀጥል ሶስት ይመጣልናል። እዚህ ጋር አንድ ሁለት ሶስት ተጨማሪ ይመጣል። ስራውን እየቀጠልን ስንሄድ አራት አምስት እያለ እነዚህ አናናስ ሸረሪት ስራም ነው ብለውኛል ጓደኞች። እንደዚህ ቁጥሩ እየጨመረ ነው የሚሄደው። የበለጠ እዚህኛው ላይ ያሳያችሁና አሁን ይሄኛውን ሁለተኛውን እዚህ ጋር ሶስት ሰንሰል ሰርተን ነው እያቆም ነው። ዙሩን ስንሰራ የሰንሰላት ቁጥራችንን እዚህ ጋር አምስት የነበረውን ስድስት እያደረግን ልክ እዚችኛዋ ጋር ስንደርስ አንድ ነጠላ ክሮሼ እንሰራለን። ሶስት ሰንሰል ነው የመሀለኛዋ ሁለተኛዋ ሰንሰል ላይ አንድ ድርብ ክሮሼ እንሰራለን። እነዚህ እንደዚህ ለሁለት የከፈልንበትን ቦታ እዚኛው ጋር እንደሰራ ነው ተመሳሳይ እዚኛው ጋር እናደርጋለን። እዚህ የከፈልንበት ቦታ ላይ ማዕዘናችንን እንሰራና አንድ ሰንሰል አንድ ድርብ ክሮሼ ማዕዘኑን እንሰራለን። አንድ ሰንሰል አንድ ድርብ ክሮሼ ማዕዘኑን እንሰራና ሰንሰለታችንን ሰርተን ይሄኛውን እየቀነስን እንሄዳለን። እዚኛው ጋር መሀለኛው ላይ ማዕዘኑን ከሰራን በኋላ ልክ እዚህ ጋር ከፍለን አንድ ድርብ ክሮሼት እንደምንሰራው አንድ ሰንሰል ነው የምንሰራው። እዚህም ተመሳሳይ አንድ ሰንሰል አንድ ድርብ ክሮሼት ነው የምናደርገው። ሁለተኛውን ቀጣዩን ዙር ማለት ነው፣ ይቅርታ ሁለተኛው አልኩኝ። ስንሰራ ሶስት ድርብ ክሮሼ እዚህ ጋር እንደሰራ ነው። በአንድ ሰንሰል ሶስት ድርብ ክሮሼ ከላይ እንሰራለን ማዕዘናችንን። ከዛ ሰንሰሉን እየጨመርን ቁጥሩን ተመሳሳይ እዚኛው ጋም እንሰራና ዙሩን እንጨርሳለን። እዚኛው ጋር እየሰራ ነው እንደመጣ ነው። ከዛ ተቀጣዩን ዙር ስንሰራ አንድ ሰንሰል አንድ ድርብ ክሮሼ አምስት ሰንሰል አድርገን እንደሰራ ነው እያደረግን ሶስተኛ ዙር አራተኛ ዙር እነዚህን ማለት ነው ዙር እምላቸው አንድ ሁለት፣ ከዛ ሶስተኛው እንደዚህ አንድ ሁለት ሶስት ይመጣል። እናንተ እንደምትፈልጉት መጠን ድረስ ልትሰሩት ትችላላችሁ። በሚቀጥለው ቪዲዮ ልጆች ብዙ ጥያቄ እየጠየቁ ነው፣ ላይቭ ግቢና አናግሪኝ እያሉ ነው። ሰዓቴን አመቻችቼ ለምትጠይቁኝ መልስ ለቪዲዮ ልመጣ እችላለሁኝ እንደ እግዚአብሔር ፍቃድ። ካለዛም በአዲስ ስራ ለሚቀጥለው ቪዲዮ በሰላም ፈጣሪ ያገናኘን። ባላችሁበት ሰላም ጤና ፍቅርን ያብዛላችሁ። አስተያየት ካላችሁ ኮመንት መስጫ ቦታ ላይ ተውልኝ። ፌስቡክ ላይም ጓደኞቼ የሆናችሁ እዛ ላይ ልትጽፉልኝ ትችላላችሁ። ስለነበረን ቆይታ በጣም አመሰግናለሁኝ። ሰላም።